በመጀመሪያ ደረጃ ሴት ቶቻችንና ወንድ ወንድሞቻችን እንኳን አደረሳችሁ። እኔም እንኳን ደረስኩ እሰይ። እኔን የማታውቁኝ እወቁኝ። እኔን የምታውቁኝ ድጋሚ ደጋግማችሁ እወቁ። በእኔ በኩል ችግር የለም። ስሜ ኮካ ኩንታ ኩንቴ ኩታራ ቁጥራ ጩርጩራ ቱልቱላ ትርኪ ምርኪ ምንትሴ ቅብጥሴ ባላ ነው። የማጣውት ሰፈር ያለው ለልጆቹን ሰውደሪ ለንጋኖ አዶላላ እርዝ ውስጥ ውስጡ ያዝናናል። የሌለው ልጆቹ እራበን ዳቦ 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 ስሉ ጊዜ ጅቡ መጣ አው ብሎ ዝምጭጭ ረጭ ከሚያስብል ሰፈር ነው የማጣውት። ከብድርና ቁጠባ ሃሽ ብር ተበድሬ ሶስት ከብት ገዛው። እግዚአብሔር ክብሩ ይስፋ። ይኸው ከራሴ ጋር አራት ከብት እያረባው ነው። ማን ቀጂ 10 ጊዜ ከመትመላለስ እኔም 10 ጊዜ ከመጥራክ መጠጡን በመዘብዘፊያ አምልቴ አምጣልኝ። መጠጡን በመዘብዘፊያ አምልቼ ካመጣው እንዴት ልጠጣው? እንደዚህ ዝቅ ብዬ እጠጣለሁ። ልክ እንደ ከብት። አንተ ሰውዬ ለቤተሰብ ማን ጠንቃት ትግባ? ኦንጆንሽ ዛበሪን ታምራለሽ መዳና ለምን እንደውጭሽ ይወንዚ ዳርቂ ጤማ ይማስላሉ። አይኖችሽ የስጋ ቤት መብራት አምፖል ይማስላሉ። ከንፈሮችሽ በቡቲ ያቡቱ ይማስላሉ። አንቺ ልክ እንደ መዳኒት መዋጥ መጠቀም ነበር። ወድሻለሁ አፈቅርሻለሁ ፍቅሬን አስጨርሽ በየስ ጠቃት ጊዜ ከታች እስከ ላይ ትኩር ላይ ታይ ሰርብል ከዚህ አንተኮ እኔን አትመጥነኝም ብላ አንተ ብትፈስትለኝ አናቴ ላይ ሳፍሮ የነበረ ፖርፖር ልክ እንደ አባራ ቡን ብሎ ጠፋ። በተረፈ እንደኔ ፖርፖር ያስቸገራችሁ ወንዶች እሷ ጋር እየሄዳችሁ በጥፊ ተጠፍጠፉ። ማንተ መቶ ማን ይከራል? ሃሎ መብራት ኃይሎች ናችሁ? መብራት ኃይሎች ነን። ከትላንትና ጀምሮ እኛ ሰፈር መብራት ጠፍቷል። መብራት ከመጥፋቱ በፊት መጀመሪያውን ሰብሰብ አድርገሽ አትይዥም ነበር? አንቺ ዝርግግ አባቴ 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 አቁምም ሳይመጥን አራርቆ መውለድ ነው የሚለውን ሳራርቅ መታቀብ ነው የሚለውን ሳይታቀብ መወሰን ነው የሚለውን ሳይወስን መጠቀም ነው የሚለውን ሳይጠቀም በደረሰበት ካገኛት ሴት ጋራ ታይዞ ይወደቀ ሁለት ነገር ይዞ ይነሳል። አንደኛው ኤችአይቪ ኤድስ ነው። ሁለተኛው ልጅ ነው። ልጅ በስርዓቱ ቀርጾ ቀልቦ ካሳደጉት ጸጋ ነው። አባቴ የትምህርት ቤት ደብተር እስክብርቱ ኢንፎርም አለቀልኝ ግዛልኝ ስለው ጊዜ ስበል ስበል አንተ ከታብስ አንተ ኮተተለቅ ብሎ ይሳደባል። እኔ መማር ፈልጋለሁ እሱ ማማር ይፈልጋል። አሁን እኔ ማን ያሳድገኛል? ደሞ ከሱም ብሶ አባት ደስ ይለዋል ልጅ ሲወለድለት ብሎ ይዘፍናል። ባይዘፍን ይሻላል እሱም ብሎ ዘፋናኛ ጠጥቶና ሰክሮ ሌሊት ይመጣና በር ያንኳኳል። እናቴ ከውስጥ ማነው ስትል ጊዜ ዘንብላሽ ክፋች ከመች ጀምሮ ሌባ የቤት በር አንኳኩቶ የሚገባው ይላል። እሺ ብላ ስታቀርብለት ወጥ ውስጥ ባትሪ አብርቶ
ምስል ይፈልጋል የምስሉን ገንዘብ ጠጥቶ ጨልጦ ጨርሶ ነገር ሲፈልግ አፍሪቲቱ ልጆችን ይከሰክሳል ጎረቤት እንዲበጠበጥ ግርግዳ ይደበድባል ፉጨት ይፎጫል እሱም ብሎ ፎጪ ራሱን በራሱ ጠልፎ ጥሎ ሰለሙኝ እነዚህ ሰላሞች አማረቱኝ እነዚህ ሞርቶኞች ይላል ያለውን የሌለውን ዘባርቆ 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 የቤት ውስጥ ኮንሰርቱን ጨርሶ ይተኛል ሲነጋ ጠዋት ይነሳና ኪሱን ይፈትሻል ከንፈሩን ይመጣል ራሱን ያክካል ታጣ ምን ያደርጋል የትናንትናውን ዛሬ ይጠቅማል የዛሬውን ነገ ይጠቅማል እንደዚህ እንደዚህ ያደረገ እንኳን ለአዲሱ ዓመት በሰላም አደረሰክ ስባል ጊዜ ከመቼ ደረሰ ብሎ ተናደው ካላንደር ይቀዳል እኔም በካቸው ይመጣል እናቴን ይሳድባል ጎረቤት ቤት የበግና የዶሮ ድምፅ ይሰማል እኛ ቤት በበዓል የልጅ ለቅሶና የእናቴ ብሶት ምሬት ይሰማል እባክህ አምላኬ አባቴ መቅበጥ መጠጡን እንዲተው ልጆቹንም እንዲወድ ምስቱንም እንዲያከብር አድርገው አራት ነጥብ እንደውም ስምንት ነጥብ አመሰግናለሁ።